Good. እንዴት ናችሁ? Are you okay? ከኔ ጋር አይደለ? Let's see የመጨረሻውን ፓርት እንየው. Part 6 is e-governance and public service delivery. በቃ የኮርሱ እንትን በሉት የኮርሱ በጣም ሜጀር ፓርት because nowadays old way of doing things ወይም ድሮ በምናደርግበት መንገድ ድሮ ባረስንበት በሬ አናርስም ዘንድሮ አይደል? We need to look into some kind of modern የሆነ ብቻ የተሻለ መንገድ መፈለግ አለበት። እሱን ሲስተም ልክ እስካሁን ስናይ የነበረው ፐብሊክ ሰርቪስ ዴሊቨሪ የሚለውን ነበር በአብዛኛው። እሱን አሁን ከምን ጋር እናገናኘው? ኢ ጋር እናገናኘው። what is that e? ምን ማለት ነው e-governance? ምን ማለት ነው e-governance? what is e-governance? We were discussing a lot about public service delivery. Now we are trying to merge public service delivery with e-governance. What does e-governance mean? ካሁን በፊት ሰምታችሁ ታውቃላችሁ? አይደለ? ያሁን ጊዜ ልጅ ስንት አይነት በሞባይል የምትገያዩ በጣም ብዙ አይደለ? ኦንላይን ትሬዲንግ አለ። e-commerce የሆነ እቃ ቴሌግራም ላይ ታችሁ ገዝታችሁ አታውቁ? e-commerce እሱ ነው። የe-commerce ፕላትፎርም ዌብሳይቶች ላይ ምናምን ማግኘት ትችላላችሁ። ኦኬ ሶ e-government ምን ማለት ነው? ገቨርንመንት ማን ነው? who is government? ታውት እሺ ገቨርንመንት ስራው ምንድን ነው? ገቨርንመንት ስራው ምንድን ነው መሆን የነበረበት? አልገባችሁ ካለ ማለት ነው። ሶ ገቨርንመንት ምንድን ማን ነው? ሀገሪቱን ገቨርን የሚያደርግ የሆነ አካል። ኦኬ ከዛ ያ ገቨርንመንት ፕሮሰሱ ገቨርናንስ ይባላል። ፕሮሰሱን በአይሲቲ ሰፖርት ቢያደርገው በቴክኖሎጂ በምናምን ሰፖርት ቢያደርገው ምን ሊባል ይችላል? ኢ ገቨርንመንት፣ ኤሌክትሮኒክ ገቨርንመንት፣ ኢ ኮሜርስ፣ ቴሌ ሜዲሲን ምናምን የሚባሉ by using communication information technology በመጠቀም የሚደረጉ አክቲቪቲስ ኢ የሚል ነገር አላቸው። ለምሳሌ ኦንላይን ለርኒንግ አለ። ኦንላይን ለርኒንግ አይ ቲንክ እሱን ነገር ኢሜል ፈጠራችሁ እንዴ? ኢሜል ክሬት አደረጋችሁ ሁላችሁ? ኦኬ አንድ ቀን በኦንላይን እንገናኛለን። እሺ ጎግል እንትን ልክላችሁና ጎግል ሚት ሊንክ ኢሜል ካላችሁ ስልካችሁን ብቻ ተጠቅማችሁ ስማርትፎን ካላችሁ እኔም ያለውበት ሁኜ እናንተም ያለውበት ሆናችሁ ቴሌግራም ላይ መቼ እንደሆነ ነግራችኋለሁ። ግን ተገናኝተን እንዲሁም አንድ ሳመሪዎችን ሰጣለሁ። እሺ ዛሬ እሺ ሶ ዛት ኢዝ ኢ ለርኒንግ ይባላል። ኦንላይን ወይም ኤሌክትሮኒክ የሆነ ሰፖርትድ የሆነ ለርኒንግ ነው። ሶ ኢ ገቨርንመንት ማለት ነው። what is e-government? It's the use of information communication technology to improve government activities. መንግስት በአብዛኛው የሚሰራው ሰርቪስ ነው የሚሰጠው አይደል? government mostly provides service and you can facilitate that service provision through ICT based የሆነ ዲቫይስ ምናምን ተጠቅማችሁ ቴክኖሎጂ ተጠቅማችሁ ይሄ በሙሉ ጠቅልል ሲደረግ e-government ይባላል። ስለ e-government ያልገባው ካለ አሁን ይንገር ማለት ለዚህ ዘመን ልጅ ስለዚህ ማስረዳት በጣም ጊዜ መጨረስ ስለሚመስለኝ ማለት ነው። ድሮ ቢሆነው በደንብ ነበር ማስረዳው። ግን e-government ምን ማለት ነው የሚለው ያልገባችሁ ካላችሁ ነገሩ በቃ ግልጽ ነው አይደለ? ሶ e-government ማለት የገቨርንመንት ስራዎችን በአብዛኛው የገቨርንመንት ስራ ደግሞ ሰርቪስ ፕሮቪዥን ነው። እሱን by using communication technology ዴሊቨር ማድረግ ፋሲሊቴት ማድረግ ሜዲዬት ማድረግ ነው እንግዲህ e-government ማለት። ኦኬ እንደዛ ካልን what is rational? rational ምን ማለት ነው? good what is the rational? what is the justification behind using e-government? ወይም ምክንያትህ ምንድነው? መንግስት አሁን ወደ e-government ለመምጣት ምን ምክንያት አለው? ምንድነው ምክንያቱ? አንደኛው the nature of government activity የመንግስት አብዛኛው ስራው ምን ላይ ነው? ሰርቪስ ፕሮቪዥን አይደል? አገልግሎት ነው የሚሰጠው። ሰው እሱ ብቻ ሳይሆን የመንግስት ስራዎች ብዙ ነገሮቹ ዲፔንድ ኦን ኢንፎርሜሽን መረጃ ላይ ትኩረት ያደርጋሉ፣ ሰርቪስ ላይ ትኩረት ያደርጋሉ። ሶ ኢንፎርሜሽን ኤንድ ሰርቪስስ በጣም በተሻለ መንገድ ዴሊቨር የሚደረጉት በምን ሲሆን ነው? በአይሲቲ ሲሆን ነው። ሶ አንደኛው ራሽናላችን አንደኛው መነሻ ባክግራውንዳችን እሱ ነው። ሌላኛው
አይሲቲ በጣም ኢፌክቲቭ ናቸው ዴታዎችን ሪስቶር ለማድረግ ኦርጋናይዝ ለማድረግ እና ሲቲዝንን ሰርቭ ለማድረግ አይሲቲ አር ዘ ቤስት ቱል። ምዝገባ ባይ ዘ ወይ የእናንተ ዘመን ሙሉ በሙሉ ኦንላይን ነው አይደለ? በተመዘገቡት ኦንላይን ነው፣ ግሬድ የምታዩት ኦንላይን ነው። ኤቭሪቲንግ በቃ ፖርታል ላይ ፓስወርድ እና ምናምን ይሰጣችኋል ስትገቡ። በጣም ኤሌክትሮኒካሊ ነው ሰርቪስ ዴሊቨሪ እየተደረገ ያለው አዲስ አበባ ዩኒቨርሲቲ። አዲስ አበባ ዩኒቨርሲቲ ሜን ሬጅስትራር ኦፊስ የደረሳችሁ ሰዎች እነዚህ ነገሮች ፕሬዘንት አደረጉናላችሁ ግሩፕ ላይ ማለት ነው። ሰው የሆነ አመት በፊት እና 3-4 እኔም ተማሪ ያለው የተወሰነውን ጊዜ በእንትን በወረቀት ስሊፕ የሚባል በወረቀት ዲፓርትመንት ይዘጋጃል። ላይ ልትጽፉበታላችሁ። ኮርስ ይሞላል፣ ዝርዝሩ ክሬዲት አወሩ ቼክ ይደረጋል፣ መምህር ይፈርምበታል፣ ኮኦርዲኔተር እና እሱን ይዛችሁ በ4 ኮፒ ሬጅስትራር ትሄዳላችሁ። ማህተም ይደረጋል። አንዱ ለእናንተ ይቀራል አለኝ ግን አሁን ወረቀቶች ስሊፖቹና አንዱ ለእናንተ ይቀራል፣ አንዱ ለሚያስተምረው መምህር ይሰጣል፣ አንዱ ለሬጅስትራር ይሰጣልና ግሬድ ኦንላይን እንዴት ይታሰባል? መምህሩን በጉጉት ነው የምትጠብቁት። ፈተናው ይታረማል ምናምን። ከዛ ስማችሁ በዚህ ሳይድ አለ፣ የግሬዱ እንትኑ አለ በዚህ ሳይድ ኤ ምናምን ቢ ምናምን የሚለው ከዛ ሄዶ ይለጠፋል ማህተም ተደርጎበት። ሄዳችሁ ነው ቼክ የምታደርጉት። አይገርምም? this was በጣም 5 years now experience ነው። now thanks to technology ኢንፎርሜሽን and ሰርቪስን ፕሮቫይድ የምናደርገው using e-government ነው ማለት ነው። ፕላስ ደግሞ አይሲቲ በጣም ኢንፎርሜሽን ኮሌክት የማድረግና ለሲቲዝን ሰርቪስን ፕሮቫይድ የማድረግን ዋጋ በጣም ቀንሰውታል። ለምሳሌ እኛ ድሮ ኦንላይን ከሆነ ሬጅስትሬሽን እና ግሬድ የምናየው አሁን አይ ሚን በፔፐር ከሆነ አሁን እናንተ ኦንላይን ነውና ምን ጥቅም አለው? ምን አድቫንቴጅ አለው? just facilitating your service through ICT ምን ጥቅም? እሺ አረ wherever you are ቤታችሁ ናችሁ መመዝገብ ቻላችሁ። ድሮ በአካል መጣህ ነው 2 ቀን ይሰጣል። በአካል መጣችሁ ካልተገኛችሁ ትራንስፖርት መሃል ባስ ላይ ቢቆምባችሁና ክፍለ ሀገር ብታድሩ ሬጅስትሬሽን ያልፋችኋል። ሌላ ጭቅጭቅ። አሁን ያለውበት ላይ ስልኬ ላይ ገብቼ አረጌ ሬጅስተር አርጌ ጨረስኩ። ከዛ እኔ ደግሞ መጥቼ እኔም የራሴ አካውንት አለኝ። ስከፍት ደግሞ ለኔ ኮርስ የተመዘገቡ ተማሪዎችን በሙሉ አገኛቸዋለሁ። ግሬዳቸውን አሰስመንት ማስገባበትን አዘጋጃለሁ። ግሬድ ሰሚት አርጌ በአንድ ክሊክ ድሮ ወረቀት ጽፌ ሰርዤ ደልዤ ተሳስቶብኝ ስም ቼክ አርጌ ደምሬ ካኔ ማለት ለምሳሌ 4 ካታጎሪ ካለ እናንተ ውጤት 4ቱን ሁሉ እየደመርኩ ነው ማስቀምጠው። አሁን ራሱ ይደምርልኛል፣ ራሱ ግሬድ ጀነሬት ያደርጋል። things are easy። ግቢ ብኖርም ባልኖርም ለምሳሌ ግሬዱን ኦንላይን አስገባሁት። ኦንላይን ያስገባሁት ግሬድ ደግሞ ችግር ካለበት ኦንላይን ከእናንተ ጋር እየተገናኘ በቴሌግራም ወይ በጉግል ሚት ምናምን ደግሞ ቲቸር ይሄ ነገር ተሳስቶብኛል ከዛ እዛው ላይ ባሳያችሁ ፎቶ እያነሳሁ የሰራችሁትን ውጤት things are በጣም ኢዚ አይደለ? በጣም things are easy። ምናልባት በሌላ ጊዜ ደግሞ ስንገናኝ በሌላ ኮርስ በደንብ ስለ ቼንጅ በደንብ እናያለን፣ ነገሮች እንዴት እየተቀየሩ እንዳሉ። ጎሉ ምንድነው ካላችሁ ዓላማው አንዳንዴ ማለት አክሮስ ካንትሪስ ይለያያል። አሜሪካ ኢገቨርንመንት ተጠቅማ የምትፈልገው ነገርና ኢትዮጵያ ኢገቨርንመንት ተጠቅማ የምትፈልገው ነገር ይለያያል። ግን የሁሉም ዓላማቸው የመንግስትን ሲስተም ገቨርንመንትን ሰርቪስ ፕሮቪዥንን ማሳለጥ ኢን አ ራይት ዌይ ደሊቨር ማድረግ ነው ማለት ነው። ኦኬ and by using e-government ወይም e-service government እነዚህ ነገሮቻችን ማድረግ ይፈልጋል ዘላችሁና ዳታን ኦንላይን ኮሌክት ማድረግ ዳታ ኢንትሪ ዴታዎችን የማስገባት ኮስት ይቀንሰለታል። ኮሚኒኬሽን ኮስት ከዜጎች ጋር መገናኘት ፈልጉ በወረቀት በጋዜጣ በመናምን ከሚሆን ኦንላይን ዲስትሪቢዩት ታረጉት። የተለያዩ ገቨርንመንት ዴታዎች ከሌላ መንግስት ጋር አብረው እንዲጠቀሙ ያስችላቸዋል። ሪዩዝ ኦፍ ዳታ አንዴ ኮሌክት የተደረገን ዴታ ደጋግሞ ለመጠቀም የሚያስችላቸዋል። ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ካለ ገቨርንመንት ፐብሊኬሽን ዲስትሪቢዩሽን ኮስትስ ትሩ ኦንላይን ፐብሊኬሽንስ ድሮ የትኛውም አይነት የመንግስት ትእዛዝ የሚመጣው ፕሪንት እየተደረገ ነው። ደብዳቤ የሚመጣው ፕሪንት ተደርጎ ነው። የእናንተ ወረዳ ጋር ራሱ የሚደርሰው ደብዳቤ በመንግስት ቤቶች ተዘጋጅቶ ማህተም ተደርጎበት ነው። አስቡት፣ ኮሌክት ማድረጊያው፣ ማባዣው፣ የፖስታ ቤት መላኪያው፣ ይሄ ሁሉ ኮስት ነው አቮይድ የሚደረገው ወይም ከት የምናደርገው። ሶ ይሄን ሁሉ ኮስት ስለሚቀንስልን ገቨርንመንትስ አይሲቲን ቢጠቀሙ ወይም ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ኢን አድቫንስ ወይ ቢጠቀሙት በጣም ቆንጆ ነው። ኦኬ ሌትስ ሜክ ኢት ስፔሲፊክ። ደግሞ ኢገቨርንመንት አጠቃላይ የመንግስትን ስራ ነው። ኢ ሰርቪስስ ስፔሲፊካሊ ከምን ጋር የተገናኘ ነው? ከሰርቪስ ዋጋ
ኤሌክትሮኒክ የሆነ ሰርቪስ ዴሊቨሪ ነው። ኤሌክትሮኒክ የሆነ ሰርቪስ ዴሊቨሪ ነው። ሶ ኢ-ሰርቪስ ኢዝ ዴሊቨሪው አይሲቲ ቤዝድ ከሆነ ቅድም የገቨርንመንት ስራ አጠቃላይ ነው ያለው። አሁን ደግሞ ኢ-ሰርቪስን ወይም ሰርቪሷን ብቻ ለይተን ነው። ሶ ይሄ ኢ-ሰርቪስ ይባላል። የኢ-ሰርቪስ አይነቶች አሉ። ዝም ብዬ በትንሹ ሃይላይት ልስጣችሁ። ሰርቪሶች በኤሌክትሮኒካሊ የሚሰጡ ሰርቪሶች ሁለት አይነት ናቸው። አንደኛው ኢንፎርሜሽናል ሰርቪስ ሲባል፣ ሁለተኛው ትራንዛክሽናል ሰርቪስ ነው። ምን ማለት ነው? እስኪ ምን ማለት ነው? when you talk about e-service is service delivery through ICT ማለት ነው. and we do have two types of e-service. አንደኛው ኢንፎርሜሽናል ሰርቪስ ነው፣ ሁለተኛው ትራንዛክሽናል ሰርቪስ ነው። ሃይማኖትሽ? እሺ good thank you so much በተወሰነ መልኩ ሂደሽበታል። ኢንፎርሜሽናል ሰርቪስ ማለት የምታገኙት ሰርቪስ የምን ሰርቪስ ነው? የኢንፎርሜሽን የማግኘት ሰርቪስ ነው። ለምሳሌ የዩኒቨርሲቲ ፖርታል ላይ ገባችሁና ግሬድ መቼ እንደሚለቀቅ ማስታወቂያ ካነበባችሁ you are getting an informational service from the portal። ነገር ግን ትራንዛክሽናል ከሆነ ከአክቹዋል ፕላትፎርሙ ጋር ትራንዛክት የምታደርጉ ከሆነ ለምሳሌ ግሬድ የሚታየው በዚህ ቀን ነው የሚለውን ማስታወቂያ ካነበባችሁ you are receiving information። ሶ ያገኛችሁት መረጃ ኢንፎርሜሽናል ነው። ነገር ግን ግሬዳችሁን በዚህ መልኩ አድርጋችሁ ግቡና እዩ ብሏችሁ እናንተ እየገባችሁ ግሬዳችሁን አያችሁ ማለት ትራንዛክት አደረጋችሁ ማለት ነው። there is some kind of exchanging። ስለዚህ አንደኛው አይቶ መውጣት ነው፣ ሌላኛው ግን አይቶ መውጣት ብቻ ሳይሆን ገብቶ የሆነ ነገር መነካካት ነው። መነካካት ካለው ትራንዛክሽናል ሰርቪስ ይባላል። ኢንፎርሜሽኑን አይቶ ብቻ መውጣት ከሆነ ኢንፎርሜሽናል ሰርቪስ ይባላል። ግልጽ ነው አይደል? ቬሪ ክሊር። ያ ሶ ሁለት ሰርቪስ አለ፣ ኢንፎርሜሽናል እና ትራንዛክሽናል። ኤኒ ካይንድ ኦፍ ትራንዛክሽን ፈጽሞ ከሆነ ኖት ነሰሰርሊ ግብይት ማለት አይደለም። ኤኒ ካይንድ ኦፍ ኢንተራክሽን ካለ እሱን ለማለት ነው። ሌላኛው ተግዳሮቶች ምንድናቸው? አንዴ ዘርዘር ላድርገውና ኮሜንተሩ ባትሪ ስላለቀበት አዋጣችሁ ገዝቤ ደስ ይለኛል። በእናንተ ምክንያት ነው። ኦኬ ለኢ-ሰርቪስ ቤሪየርስ አሉ። በተለይ እንደ ኢትዮጵያ ላለ ሀገር ይሄ የራሴ ጥናት ነው። እሺ በ2017 ያጠናሁት ጥናት ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ላይ የተሰራ ጥናት ነውና ለመሆኑ ገቢዎች በጣም ብዙ ደንበኛ ይሰቃያል አይደል? በጣም ብዙ ደንበኛ አሁን ላይ እንደውም የተሻለ መጥቷልና ገቢዎች ኤሌክትሮኒክ ሰርቪስን ተገበርኳል። ዘን ከተገበረ በኋላ እንደተፈለገ ውጤት እየመጣ አይደለም። ዘን ሂጄ አሰስ ለማድረግ ነው የሞከርኩት እና አሰስ ሳደርግ ለምንድነው ምን ቻሌንጅ ነው የገጠማችሁ እየሳየው በእነዚህ ካቴጎራይዜሽን ውስጥ የሚያልፍ ነው ቤሪየር ወይም ተግዳሮቱ። ሰዎች ኤሌክትሮኒካሊ ሰርቪስን ዴሊቨር እንዳያረጉ፣ ኤሌክትሮኒካሊ ሰርቪስን ሪሲቭም እንዳያረጉ ዲስ ቤሪየርስ አር ዜር። የመጀመሪያው ሌጋል ወይም ሌጂስሌቲቭ ቤሪየርስ ነው። ከህግ ከዳይሬክቲቭ ከምን ጋር የተገናኘ ቤሪየር ነው። አንዳንዱ ኦንላይን ደረሰኝ ያወጣላችሁን ደረሰኝ በስልካችሁ ወስዳችሁ ብታሳዩት አይቀበላችሁ። አይ ፕሪንት ተደርጎ ማህተም ተደርጎበት ምናምን ይላችኋል። ምንድነው ካላችሁት አይ ህጉ እንደዛ ነው የሚለኝ በፍጹም አልቀበልም ይላችኋል። በቴሌግራም ደረሰኙን ብትልኩለት አራ እንዴ ራስ ጽፈው ቢሆንስ? ከህግ ከአስተዳደር ከምናምን ጋር የሚገናኙ ተግዳሮቶች ናቸው። ሌላኛው አድሚኒስትሬቲቭ ወይም ኦርጋናይዜሽናል ቤሪየር ነው። ይሄ ደግሞ ምን መሰላችሁ? ተቋማት ውስጥ የነበሩ ሰዎች ብዙዎቹ የድሮ ሰው ናቸው። የድሮ ሰው ደግሞ አይደለም ኢንተርኔት ላይ ገብቶ የሆነ ነገር መስራት ይቅርና ቴክስት መጻፍ በጠዳው ነው ማለት። አሁን ፋዘር ምናምን የናንተ ፋዘር የድሮ ሰው ከሆነ ቴክስት ነው የሚጽፍላችሁ ወይስ ይደውልላችሁ? መደወል ነው ደስ የሚላችሁ። ደውለው እናንተን ካላናገሩ ያገኛችኋቸው መስሏቸው ለምሳሌ ክላስ ትሆናላችሁ አይደል? ክላስ እየሆናችሁ እየዘጋችሁባችሁ መልሰው ነው የሚደውሉት። ክላስ ነኝ እባክህ ቴክስት ላክልኝ ስትሏቸው አይ ዝም ብለው ቆይተው በኋላ ነው የሚደውሉላችሁ። because they are not okay with እንደዚህ መስሪያ ቤት ላይ እንደዛ አይነት ሰዎች አሉ። ቴክኖሎጂ ሲመጣ ቼንጅ ሲመጣ ያ ነገር ስራዬን ይወስድብኛል ብለው የሚያስቡ አሉ። ለምሳሌ አይቲውን አስቀምጠን መስራት ከጀመረ እኔ ምን አደርጋለሁ? 10 ሰው ይሰራ የነበረው አንድ ሰው ሊሰራው ይችላል። እንደምንም ብለው አይሲቲ ማሽኖች እንዳይገቡ ቢገቡም የተበላሹ እንዲሆኑ ባይበላሹም ለማበላሸት መከራ ሲያዩ ነው የሚውሉት። ይሄ አድሚኒስትሬቲቭ የሆነ ነገር ነው። ሌላው ቴክኒካል ወይም ቴክኖሎጂካል ቤሪየር ነው። ይሄ ደግሞ አክቹአሊ እቃዎችን መጠቀም ካለመቻል። እቃው ተገዝቶ መጥቷል፣ የሚገርም እቃ ግን ማን ይጠቀም? ስልካችሁን አሁን ስንት ፐርሰንት ነው እየተጠቀማችሁ ያላችሁት?
የስልካችሁን ጥቅም በሙሉ ታውቁታላችሁ? Do you know all the use of your phone? ታውቁታላችሁ? ስልክ ምን ማድረግ እንደሚችል መደወል፣ ቴክስት ከማድረግና ኢንተርኔት ከመጠቀም ውጪ ስልክ ምን ሊያደርግ ይችላል? አፖችን፣ ሶፍትዌሮች ምናምን እየጫናችሁበት we don't know አይደል? እኔ አላውቀውም። ሰዎች በስልካቸው ተአምር ሊሰሩ ይችላሉ። እኔ ደግሞ መደወልና ቴክስት ማድረግ ምናልባት ቴሌግራም ሊሆን ይችላል የምጠቀም። ስለዚህ የሆነን ውድ የሆነ ማሽን ካስገባ ነው በኋላ ቴክኒካሊ ሰዎች ችግር ስላለ መጠቀም ስለማይችሉ በጣም ይቸገራሉ። የፕራይቬሲ ኤንድ ሴኩሪቲ ኢሹም አለ። ፓስወርድ መርሳት ምናምን። ፓስወርድ መርሳት ብቻ አይደለም፣ ተራ ፓስወርድ ታደርጉትና ፓስወርዱ ሌላ ሰው አይቶት የእናንተን ኢንፎርሜሽን ሌላው ሰው ያየዋል። በወረቀቴ ሎከሪ ውስጥ ብቆልፍ ማን ያይብኛል አይደለ? በጣም ኢዚ። ሌላኛው ሶሻል፣ ለቼንጅ ያለ ሬዚስታንስ፣ ስራን የማጣት ፍርሃት አይደለ? ካልቸር በቃ የሰይጣን ስራ ነው ይባላል እኮ። አሁን በጣም ለመድ ነው እንጂ አይ ባንክ ብር እዚሁ ሆኜ ነው ምልክልሽ ምናምን ብለህ አረ ባንክ ቤት ሂድ፣ አይ ግዴል በዚሁ ልካለሁ ይላኩ ብለህ በስልክ ታሳይ። አረ አይደለ? እዚህ ፌር አሁን ላይ it's fair because we are very familiar with that። ግን ከሆነ ጊዜ በፊት ማን ነው የሚያምናችሁ በስልካችሁ? እስኪ በስልክ አስገባልኝ ነገር አረ በቃ ታች በካሽ ወይ ስጠኝ ልቁጠረው ልንካው አይደለ? ካልነካው አላምነው። ሶሻሊ እንትን አይደለንም። ሌላኛው ደግሞ ፋይናንሻል። አሁን ላይ ለምሳሌ የምትፈልጉት ሁሉ ዲቫይስ እጃችሁ ላይ አለ። ሁላችሁም ላፕቶፕ አላችሁ። ከላፕቶፕ ደግሞ በጣም አድቫንስ ያደረገ ላፕቶፕ አላችሁ እያለ ይሄዳል። ስልክ የምትፈልጉት አይነት ሌተስት ስልክ አላችሁ የላችሁም። ዋይ? ኮስት አይደለ? በጣም ሃይ ኮስት፣ ፋይናንሻሊ አፎርድ ለማድረግ ቬሪ ዲፊካልት። ስለዚህ ሰዎች ኤሌክትሮኒካሊ ሰርቪስ እንዳይሰጡ እንዳይቀበሉ የሚያደርጓቸው ተግዳሮቶች እነዚህ ናቸው ብዬ አሰስመንቱን ፕሬዘንት አረኩላቸውና በጣም ወደውታል። ግን ከዚህ በኋላ ምን ይፈልጋል? መፍትሄ ሌጋል ምናምን ከሆነ ህጉን ማስተካከል፣ እነዚህን ከሆነ ሰዎችን ትሬኒንግ መስጠት፣ ቴክኒካል ዘሴም ቴክኒካል ስኪል እንዲኖረን ማድረግ፣ ፕራይቬሲ ኤንድ ሴኩሪቲ መጠቀቅ፣ ሶሻሊ ህብረተሰቡ ማስተማር ማለት ለምን በአካል እየሄዳችሁ ስትሰለፋላችሁ ኦንላይን ቤታችሁ ናችሁ መጨረስ ያለባችሁ። ፋይናንሻል ከሆነ ደግሞ መንግስት እነዚህ ዲቫይሶች የሚገቡበትን ቀረጥ ያንሳልን አይደለ? ታክስ ፍሪ ይግቡና በቀላሉ እናገኛቸው፣ በቀላሉ እንግዛቸው። ቢቻል ደግሞ የዩኒቨርሲቲ ተቋማት ለሁሉም ተማሪዎቻቸው ላፕቶፕና ቆንጆ ዲቫይስ ታብ ምናምን ቢሰጧቸው ጥሩ ነው አይመስላችሁ? ይመስላችኋል? እናንተ እኮ አይመስላችሁ ነገር የለም። ግድ ይሄን ካልን ጥያቄ ጠይቁኝና ወደ ግሩፕ አሳይመንቱና ምናምኑ እንሄዳለን። any question ጥያቄ ካለ ግልጽ ነው። ግን ሰው ሪከርዱ አለ ልክላችኋለሁ፣ ሃንዳውቱ አለ ሰጥቻችኋለሁ፣ ፕላስ the PowerPoint is with you። ስለዚህ ኢዝሊ ነገሩን መረዳት ትችላላችሁ። አንድ ቀን ደግሞ ኦንላይን አስገባችሁና ሰመሪ ሰርቼ